قالوا بمنفسي يبزو سووچن حيوت منجر تيننت ياسرا يچلما سنسلت كله يبطسال بغوبا وسط سيتوچن ناتوچن وندوچن ياسرا بيبوتاو كوستاچو يودق ايچو يوطال كلالو بلو يكبا اسابدالو بلو يكبا تيننتن حيوتن ياسرا ودا كوستاچو بييسوس بدبترا يتسرا ليليت ليليت يموت سو متو يمياساي تيننتن ياسرا ايمرون ياسرا بلبس لا يتدكم بفوتو لا يتدكم بطاتوچ بدبتراچو لا يتدكم اندا ማሩ የተሰራ ነውጣ ሴቶስ ምን ልታረጋት ነው ላፋ ብላ ብላ አ ወለውስቲ አትችልም ኢየሱስ ይባረክ እስቲ አትችልም በሉት በእናንተ ላይ የተሟረተ ሟርት እርግማን አይችልም አሜን ሃሌሉያ በጠላት ሚናገረው ነገር ላይ መልስ የሚሰጥ ሰው ደስ ይለኛል አሜን ትሞታለ ሲል አትችልም አልሞትም ተወድቃለ ሲል በሉታ ስራቹ የሆነ ነገር ይሆናል ሲል አትችልም እሺ ምን አደረካት እቺን ሴት አቆሳቆል ቆጣ ደክቋት አደከምካ ሌላስ ሰበታ ያደረከ እታከራናት ከልብን ማጥወላት እንዳይሆንላት እንዳይሳካለት ያደረከ አንተ ነህ አዴዴ ማን ትባላለህ አንተ ደግምት ነህ ደግምት ነህ የደጋሚዎች ድግምት ከዚህ ምድር ላይ ይፍረስ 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 በል ድግምት ስራ ፈርሷል በታላቅ ድምፅ 3 ጊዜ እየጮክ ወደ ጥልቅ ሂድ ደጋም የመጨረሻ ውጣ ከውስጧ ኢየሱስ ክርስቶስ አፈቋኔ ተስረታ ነቆረኔ አፈቋኔ ሃሌሉያ አፈቋኔ ተስረታ ነቆረኔ አፈቋኔ አፈቋኔ ሃሌሉያ ማን ደሳለሽ? ስምሽ ማን ነው? ከየት መጣሽ? ከጉብሬ። እ? ከጉብሬ። ከጉብሬ። ማን ደና መጣሽ? በመንፈሴ ምን ያለው አይምሮሽ እንዲጨነቅ ራስሽን በራስሽ እንድታጠፊ ይፈልጋል የመንፈስ። ራስሽን አጥፊ አጥፊ ልሻል። ምንድን ነው አይማኖትሽ? ተቀርሁ ነው። ኢታኒ ተቀበል። ከዚህ በኋላ ከኢየሱስ ጋር ወደፊት እሺ የጌታን ቃል ተማሪ ቀኝ እጅሽ ልብሽ ላይ አድርጊ ኢየሱስ ለዘላለ ነይ ማህፀንሽን ደሞ ያቃጥልሻል ስትቀመጪ ያቃጥልሻል በጣም ምን ይሽን ዋሽንት ተጠቀሚ ያቃጥል እኮ ዋሽንት ስትጠቀሚ ማህፀንሽን ያቃጥልሻል አህ
በመንፈሴ ጌታ ያሳየኛል አንዳንዶች ከጨለሙ ዓለም ወደ እናንተ የተላከ በሽታ ዛሬ በኢየሱስ ስም ፈርሷል። ጫኝ ይሁድሽ ላይ ኢየሱስ ክርስቶስ ወደ ውስጥ አመንፈሴ ይግባ። አሜን አሜን። ታንክ ዩ ጂሰስ አመስግኑ ኢየሱስን።